ሄሎ ተመልካቾች እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ማሳያችሁ ሁለተኛው ቪዲዮ የስኩዌት ሰርቨር ማኔጅመንት ስቱዲዮ ውስጥ እንዴት ክሬኤት ዳታ ቤዝ ማድረግ እንደሚቻል ነው። ይሄንንም ሁለት አይነት መልኩ ነው፣ ስትራክቸር ኩዌሪ ላንጉጁን በመጠቀም ወይም ጀስት ራይት ክሊክ አድርጎ ክሬኤት ዳታ ቤዝ እንዴት ማድረግ እንደሚቻል ሁለቱን ወይ ነው ማሳያችሁ። አንደኛው ወይም የመጀመሪያው ቀላሉ ወይ ዳታቤዙ ላይ በመሄድ ራይት ክሊክ አድርጎ ኒው ዳታቤዝ የሚለውን ክሊክ በማድረግ ስም ትሰጡታላችሁ። ዲቢኤ 1 ዲቢኤ 1 ስለተፈጠረ ቱ ማለት ተመሳሳይ እንዳይሆን ሌላም መስጠት አለባችሁ ስም። ይሄንን ክሬት ካረገ በኋላ ሌላ ኦነር መጠቀም ከፈለጋችሁ ወይም መቀየር ከፈለጋችሁ፣ ካልሆነ ዲፎልት ላይ እንድትተውት ክሬት የሚደረገው ዲፎልቱ ላይ ይሆናል ማለት ነው። ከዛ ክሊክ ታደርጉታላችሁ። ኦኬ ኦኬ ትሉታላችሁ። ሁለተኛው መፍጠሪያ ዘዴ የዳታቤዝ አንደኛው ይሄ ነው። ሁለተኛው ተፈጥሯል ኦልሬዲ እዚህ ጋር ነው ያለው። ዲቢኤቱ ኦልሬዲ ተፈጥሯል። ያ ማለት ምንድን ነው? የመረጃ መሰብሰቢያ ቦታችሁን ፎልደር እንደማለት ነው። በኖርማል የኮምፒውተር ቋንቋ ፎልደራችሁን ክሬኤት አድርጋችሁ ስም ሰጣችሁት ነው ኦልሬዲ የሰራችሁት። ሁለተኛው ደግሞ እንደምታዩት በስተቀኝ ሳይድ ኩዌሪ ላንጉጅ የመጻፊያ ወይም ኒው ኩዌሪ መጻፊያ ይሄንን ካንስል አድርገውና አዲስ ኒው ኩዌሪ የምትለዋን ክሊክ ስታደርጓት አዲስ ፔጅ ይከፍታል ማለት ነው። ከዛ ክሬት ለማድረግ ጀስት እንደ ስሙ ክሬት ኤት ዳታ ቤዝ ከዛ ስሙን ነው የምትሰጡት። ስሙ ምንድን ነው? ዳታቤዝ ቱ፣ ዳታቤዝ ትሪ፣ ወይም ስም ወይም የአገር ስም ወይም የድርጅት ስም ወይም የኤምፕሎይ ዳታቤዝ ከሆነ የኤምፕሎይ ዳታቤዝ እንትኑ እንዳለው በሁኔታው አስፈላጊነቱ ነው የምትሰጡት። ይሄንን አሁን ዳታቤዝ ክሬት ዳታቤዝ ልበለው እና ኢትዮጵያ ብዬ ክሬት ባደርገው ከዛ እዚህ ጋር መጥቼ ወይ የራይት ክሊኳን ወይም ኤክስኪዩት የምትለዋን እሷን ክሊክ ሳደርጋት ዳታቤዙን ይፈጥረዋል ማለት ነው። ከታች እንደምታዩት ኮማንድ ኮምፕሊት ሰክሰስፉል ይላል። ያ ማለት ዳታቤዙ ተፈጥረዋል ማለት ነው። እና አሁን እዚህ እንመጣና ኩዌሪ ላንጉጅ ሁልጊዜም ስትጠቀሙ ሲስተማችሁን እንደገና ሪፍሬሽ ማድረግ ይጠይቃችኋል። በዚህኛው ኖርማሊ ዳታቤዝ የሚለውን ራይት ክሊክ አድርጋችሁ ስትፈጥሩ ነው በቀላሉ ዳታቤዛችሁን ልታዩት የምትችሉት እንጂ ይሄኛው በኩዌሪ ላንጉጅ የተሰራ ከሆነ ግን ግዴታ ሪፍሬሽ መደረግ ይፈልጋል። ሰርቨራችሁ ሪፍሬሽ ትሉታላችሁ። ከዛ ዳታቤዙን ክሊክ ስታደርጉት ኦልሬዲ ኢትዮጵያ ሚል ዳታቤዝ ፈጥሮልናል ማለት ነው። ይሄ ነው እንግዲህ ዳታቤዝ ሁለት የመፍጠሪያ ዘዴዎች፣ በኩዌሪ ላንጉጅ ወይም በግራፊክስ በቀላሉ ለማድረግ የሚቻለው በእንደዚህ መልኩ ነው። ሌላው ደግሞ ጠቃሚ የሆኑ መረጃዎችን የያዙ ዌብሳይቶችን አሳያቸዋለሁ። አንደኛው W3 የሚባለው ወይም በአብዛኛው ብዙ ሰው የሚጠቀምበት W3school.com ይባላል። እዛ ውስጥ ገብታችሁ ጀስት SQL ለርን የሚለውን ክሊክ ታደርጋላችሁ። እዛ ላይ ብዙ ጠቃሚ መረጃዎችን የያዙ በስተግራ ሳይድ እንደምታዩት ብዙ አይነት እንዴት እንደምትጠቀሙ ያለውን እያንዳንዱን መረጃ እያንዳንዱን ነገሮች ያሳያቸዋል። ከፈለጋችሁም ኩዊዝ መጫወት ትችላላችሁ። ኩዊዝ ማለት እንደ ትንሽ ቴስት ለእናንተ ፈተና የሞከራችሁ
ብዙ እየተሳሳታችሁ የምትሞክሩት እንትና ሙከራ ነው ኩዊዝ ማለት። ሌላው እዚህ ጋር እንደምታዩት ኤግዛምፕል ኢች ቻፕተር ይላል። በየቻፕተሩ እንደምታዩት በዚህ በእያንዳንዱ ቻፕተር ላይ ዌርን ክሊክ ብናደርግ ስለ ዌር የሚመሞከሪያ የሚሆን የዳታቤዝ መሞከሪያ ትራይ ዩር ሰልፍ ትራይ ኢት ዩር ሰልፍ የምትል በተን ትመጣላቸዋለች። እሷን ክሊክ በማድረግ አዲስ ፔጅ ፖፕ አፕ አድርጎ ይከፍተዋል። ከዛ ራን ኤስኪዩኤል ስትሉት ኦልሬዲ የሚፈለገው አሁን ምንድን ነው ዋናው ሴሌክት አስትሬክስ ፍሮም ካስተመር ካንትሪ ዳሽ ሜክሲኮ የሚል ፎልደር ይፈለጋል እያለን ሜክሲኮ የሚለውን በካንትሪዎች ስር ሜክሲኮ የሚለውን አገር ምረጥልኝ እያልኩት ነው ያለሁት። ራን ይሄን ብለው በሜክሲኮ ስር ያሉ በሜክሲኮ ካንትሪ ስር ያሉትን አገሮች ወይም የተጠቀሱትን ካስተመር ኔሞች ኦልሬዲ በሜክሲኮያን ስር ያለውን ያመጣልናል ማለት ነው። ያ ማለት ሴሌክት አደረገው ማለት ነው። እንደዚሁ ያረጋችሁ የተለያዩ ጠቃሚ የሆኑ መረጃዎች እዚህኛው ዌብሳይት ላይ W3 የተባለው ዌብሳይት ላይ ልታገኙ ትችላላችሁ። ሌላው ደግሞ ዋናው የማይክሮሶፍት SQL msdn.microsoft.com የምንለው ወይም ዋናውን የቪዥዋል ስቶዲ የሚይዘው ዌብሳይት ነው። እዛ ውስጥ በጣም ብዙ ጠቃሚ መረጃዎች አሉ። ብዙ ብዙና ሰፊ ስለሆነ እዛ ውስጥ ትምህርቱን ስትማሩ ወይም አስተማሪዎቻችሁ በደንብ ስለዚህ ነገር ያሳያችኋል። ሌላው ደግሞ እንግዲህ እንደምታዩት ዩቲዩብን መጠቀም ነው። በዩቲዩብ ብዙ አይነት SQL ብላችሁ ብትገቡ በአማርኛም የተሰራ አንድ ሰው የለቀቀው አለ። ሌላም ደግሞ SQL እንግዲህ ብላችሁ እንዴት ቱቶሪያል ብላችሁ ብትገቡ ብዙ ቪዲዮዎችን ታገኛላችሁ ስለ እንዴት እንደምትጠቀሙ እንዴት እንደምትማሩ እያንዳንዱን መረጃ እዚህ ላይ ታገኛላችሁ ማለት ነው። ከተለያዩ ሰዎች የተለቀቁ ናቸው እና እኔ ብዙ ጊዜ ሪኮመንድ ማደርገው ጥሩም የሆነው ቱቶሪያልም የሚሰጡት linda.com የሚባለው ዌብሳይት ነው። እሱ በጣም ጥሩ ዌብሳይት ነው። እንደምታዩት ጥሩ አይነት ስትራክቸር አድርገው ነው የሰሩት። 2008ን የሚያስተምርበት ቦታ ነው ይሄ። ይሄ በጣም ጥሩ የሆነ የማስተማሪያ ቦታ ነው። linda.com ይባላል ወይም ዩቲዩብ ላይ ታገኙታላችሁ። ሌሎችም ዩቲዩብ ላይ በጣም ብዙ የSQL ቱቶሪያል አለ። 2012 2014 አሁን ያለው አዲሱ አፕዴት የተደረገው 2016ን ታገኙታላችሁ ብያስባል። እና በሚቀጥለው ሌላኛው የቴብል ክሪኤሽን ቴብል እንዴት ክሪኤት እንደምናደርግ የሚያሳየው ቪዲዮን እስከምንገናኝ ሰላም ሁኑ፣ ደህና ዋሉ።